ውላችሁ ወደ ውጪ ለምንድን ነው የምትሄዱት? ለስራ ለትምህርት ነው? ለስራ 350 ሺህ ብር ነው የከፈልኩት። 280 ምናምን ሺህ። የት ሀገር ለመሄድ? ካናዳ። ሩቢ ቪዛ ኮንሰልታንሲ ያማክራል። ወደ ውጪ ዜጎችን ለስራ ይልካል? አይልክም። ወደ ውጪ እንልካለን። ለማማከር ነው የሚለው ውሉ። ለምን አላማ? ከተሰጠው ፈቃድ ውጪ የሚሰራ ከሆነ በግም ያስጠይቃል። አዋጁ ራሱ ፈቅዶልኛል። ህጋዊ ነው ወይ? በማህበራዊ ጉዳይ ማማከር በሚለው ዘርፍ ነው ንግድ ስራ ፈቃዱን ያገኘ። እኛ አናውቅም። ስታማክሩ ወደየትኞቹ ሀገር የሚሄዱት ነው? ላይሰንስ ባወጣበት ሁሉ እያማከርን ያን ነገር እንፈጽማለን። በማማከርም አገናኝቶ ከሆነ ምን ያህል ዜጎች ትሳካላቸው? ከ200 በላይ። እኛ እውቅና አልሰጠንም። የማማከር አገልግሎት እስከ የት ነው የሚለውን ዲፋይን መደረግ አለበት። አታውቁትም ማለት ነው። ስንጠብቅ ያው ዛሬ 3 ዓመት ከምናምን ሆነ። ከአራት ወር እስከ 6 ወር ባለው ጊዜ ያልቃል ብሎ ሪፈንድ ጠይቆ ከ45 ቀን በላይ የሚቆይበት የለም። አልተመለሰም። የኔ አሁን 4 ወር ነው የሆነ። አልተጋነንም። አሁን ሁለት ነገር ነው እንግዲህ፣ ወይ ቢዝነሱን ማሰብ ነው፣ ዜጋውን ማሰብ ነው። እነዚህ ምን መሰሉ አሁን የተከፈሉበት ያለው ሁኔታ ኦብዘርቭ አድርገን መጥተናል።